አንዳንዱ ሰውማ እኮ አለቅነት ነው ትልቅ ነገር ሆኖበት እንደ ግብር አባት ሳጥ ላይ እንዳደረጉ ከሱ በላይ ሁሉን ማድረግ እንደሚችል ያለ አምላክ አይ ያለ አይመስለውም መሰለኝ እንደው ሰውን ያጉላሉታል። አቤቱ አምላኬ እስከ መቼ ድረስ ነው ይሁን ልብ የሚዳረ እግዚኦ። በጣም ደስ የሚል የምስራች አምጥቻለሁ። እንኳን ደስ አለሽ። አምላኩ የምን የምስራች? አሁን ከዚህ ወጣ እንዳልኩኝ አለቃዬ ቢሮ ገባ ብዬ ነበር። እናም ያንቺን ችግር በመግለጽ እንዲሁም የስራሽን ብቃትና የትምህርት ውጤትሽን በማስረዳት ጥሩ ቦታ እንዲመቻችልሽ ተደርጓል። እንኳን ደስ አለሽ። እግዚአብሔር ይመስገን። እግዚአብሔር ወሮታውን ይክፈለው። ምንም ችግር የለም። አሁን ይህንን ፎርም ወልተሽ የሚቀጥለው አምስት ከአራት ፎቶ ጋር ይዘሽ ማንኛውም ፎርም ውስጥ ወይ ማንኛውም ጥያቄ ካለሽ በማንኛውም ሰዓት ቢሮ መደወል ትችያለሽ። ከዚህ በተረፈ የቀጠለው ሰኞ ስራ መጀመር ትችያለሽ። Thank you.